አንድ የህዝብ ውክልና ያለው መንግስት በውስጥም ሆነ በውጭ ባሉ ጉዳዮች ውሳኔዎችን ሲወስን ለዜጋው ጥቅም ብሎ መሆን አለበት። የሚወስነውን ማናቸውም ውሳኔ ለሀገርና ህዝብ ጥቅም ብሎ ሲወስን ጫናዎች ሊኖሩበት ይችላል። ጫና ፈርቶ ለሌላ ሀገር ብሎ የራሱን ህዝብ ፍላጎት ከጎዳ ግን ይህ ተላላኪ መንግስት ይባላል። ለሌላ አገር ጥቅም ብሎ የአገሩን ህዝብ ፍላጎት ከጎዳ ያ መንግስት ሪሊ የአገሩን ህዝብ ፍላጎት እናንትን የሚያንጸባርቅ ሳይሆን የሌላ የውጭ መንግስት ተላላኪ ነው፣ አሽከር ነው፣ ኦር የነሱ ጥቅም አስጠባቂ ነው። ተላላኪ መንግስት ሲባል እንግዲህ ማንኛውንም ጉዳይ በራሱ ብቻ የማይወስን የውጭ የሚላላክላቸው ሀገሮች ሀሳብ ፍላጎት የሚጫ ነው፣ ከነሱ ወጣ ቢል ደግሞ ዱላ የሚቀምስ አይነት ይሆናል። ይህ የሚሆነው በብዙ ምክንያቶች ሲሆን በጉልበት ስልጣን ላይ ሲወጡና የስልጣን ፍላጎታቸው በአምባገነናዊ አገዛዝ ጭምር ሲመራ ነው። ተላላኪ መንግስታት ስልጣን ላይ ሲቆዩ ወታደራዊን ጨምሮ የፋይናንስ ድጋፍን ከላኳቸው መንግስታት በገፍ ማግኘትን ይሻሉ። የሚቆሙት እነኚህ የውጭ ኃይሎች በገንዘብም በምንም በመሳሪያም በምንም ስለሚረዷቸውና ስለዚህ ፕሪሳይስሊ ለስልጣናቸው ምክንያት የሆኑት እነኚህ የውጭ ኃይሎች ስለሆኑ ዋና ስራቸው ከነኚህ የውጭ ኃይሎች አንጻር አሽከርነት ነው። በሀገራችን የነበረው ምሳሌ መውሰድ እንችላለን። ባለፉት 27 ዓመታት በትነግ የበላይነት ሲመራ የነበረው የኢትዮጵያ መንግስት ለአሜሪካ ተላላኪ ነበረ፣ ወይም ለአውሮፓ ህብረት ተገዥ ነበረ። ፍላጎቶች በህዝብ ላይ በደል እየፈጸመ ምርጫ እያጭበረበረ እና ህዝብን እያንገላታ የተለያዩ ስያሜ እየሰጠ እያሰረ በገፍ እያንገላታ እንኳ ባለበት ብዙ ሲያወግዙት አሰማም ነበረ። ምርጫውንም በህዝብ ምርጫ በዲሞክራሲያዊ መንገድ የተመረጠ መንግስት ብለው ይቀበሉት ነበረ፣ ታዛቢ ይልኩ ነበረ። ሽብርተኛው ትህነግ ወደ ስልጣን ከመጣበት ጊዜ ጀምሮ በስልጣን እስከቆየበት ድረስ ሀገርን ተደራድሮባታል። የአንዳንድ ምዕራባውያን ሀገራትም ሆነ አሜሪካ በኢትዮጵያ ተላላኪ መንግስት ትህነግን ሲያስቀምጡ ቀጠናዊ ፍላጎትንም መሰረት አድርገው ነው። ወያኔዎች ቢኮዝ የምዕራቡን ዓለም ድጋፍ በገንዘብ የሚሆን በወታደራዊ እንትን ይፈልጉት ስለነበር እነሱ የሚሏቸውን በተለይ በዛን ጊዜ የጸረ ሽብር ዓለም አቀፋዊ ትግል ብለው በገቡበት እንትን የሚፈልጉትን ነገር ያደርጉላቸው የነበረ ታስታውስ እንደሆነ ሶማሌን ሄደው ወረዋል። ኢስላሚክ ኮርትስ ዩኒየን የሚባል ያንን አድርገው ያመጡት አልሸባብን ነው። የበለጠ ራዲካል ነው፣ ግን ሁ ኬርስ በነሱ ስሌት በፊት የነበረውን እስላማዊ ነው ብለው ያሰቡትን እንትን ስላባረሩላቸው ዜ ዌር ዊሊንግ ያሏቸውን ነገር እዚህ ቦታ የሰላም ትላኩ እዚህ ቦታ እንደዚህ አድርጉ ምናምን ሲባሉ ይሄ ትልቅ አገር ሲምፕሊ የነሱን ጥቅም የሚያስጠብቅ አሜሪካ በዚህ በምስራቅ አፍሪካ በተለይም በቀይ ባህር አካባቢ ፍላጎት አላት። ያን ለመቆጣጠር ዱላ ሆኖ በትር ሆኖ ያገለግለበት ሁኔታ ነበረ። አሸባሪውን አልሸባብን በማጥፋት ሽፋን ሶማሌ ሳይቀር ሰራዊት አሰማርቶ የአሜሪካን ፍላጎት ሲያሳካ የነበረበት በዛው አድርጎ ደግሞ ከአሜሪካ እርዳታና ድጋፍ ሲያገኝ የነበረበት ሁኔታን ትመለከታል። ሌሎች ሀገራትም ተመሳሳይ ነው። በብዙ መልኩ የነ አሜሪካ ፍላጎት ከኢትዮጵያውያን በላይ በኢትዮጵያና አካባቢው ተፈጻሚ ሆኖላቸዋል። ነጻ የነበረችን ሀገር አሳልፎ የሸጠ ባንዳ ሲወገድ ሌላ መሰል ኃይል ፍለጋ የዞሩት የውጭ ኃይላት ተቃራኒውን አግኝተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንደመጡ ኤርትራ የነበረውን ግጭት፣ አለመግባባት፣ ውጥረት በቀላሉ ያረገቡበት ሁኔታ አለ። ይሄ በኢትዮጵያና በኤርትራ መካከል የሚፈጠር መግባባት እና ብሎም አንድነት ለእነሱ ያሰጋቸዋል። የቀይ ባህርን ለመቆጣጠር የሚያስችል አቅም አላት ኢትዮጵያ። ቀስ ብሎ ከጅቡቲ ጋር የሚኖረው ግንኙነት የተሻለ በሆነ ቁጥር፣ ሶማሌ ጋር የነበረው ግንኙነት መልካም ሲሆን ምን ያህል እንደተደናገጡ አይተናል አይደል? ስለዚህ ከሱዳንም ጋር ይነስም ይብዛም ሂደው የውስጥ ችግራቸውን በውይይት እንዲፈቱ ለማድረግ ሞክረው ነበረ፣ ባይሳካም ማለት ነው። ሶ ይሄ በሂደት እየፈጠረው የሚመጣው ተጽዕኖ ቀላል አይሆንም እና ምስራቅ አፍሪካ ላይ ወይም የአፍሪካ ቀንድ ላይ እንዲህ አይነት ተጽዕኖ የሚፈጥር ከሆነ የዶክተር አብይ አስተዳደር ከዛ አልፎ ለመላው አፍሪካ ትልቅ መልእክት ያስተላልፋን፣ ትልቅ አርአያነት ይዞ ይመጣል። የአብይ መንግስት የለም ሞር እኛ የሀገራችንን ኢንትረስት ነው የምናስጠብቀው። አሁን ለምሳሌ ግድቡን በሚመለከት እኛ ለግብጽ ብለን ወይም ለሱዳን ብለን አይደለም፣ የዓለም አቀፍ ሕጎችን እናከብራለን። በዛም መሰረት ተፋሰሱ ሀገሮች ሁሉ የሚጠቀሙበት መንገድ መኖር አለበት፣ በትኛም መጠቀም አለብን። ይህን ጥቅማችን እናስከብራለን። ኖማተርዋት እጃችንን ጠምዛችሁ አንፈልገው አይነት ስምምነት ውስጥ አትከቱንም ስትል እኛን እንትን
አይከተልም ወደሚል ሲሄዱ ነው ያ ነው እንግዲህ ተላላኪነትና versus ነጻ የሆነ መንግስት መሆን ማለት ሀገራ ከተላላኪ መንግስት ነጻ በሚወጡበት ጊዜ ብዙ ፈተና ይገጥማቸዋል የውጭ ኃይላት ፍላጎታቸው ከተነካ የሀገራቱ መፍረስ አይገዳቸውም ኢትዮጵያን ለማዳከም ደግሞ ሌሎች ተላላኪ መንግስት ያለባቸው ሀገራትን መጠቀማቸው ማይቀርም አሜሪካኖች ሱዳን ላይ አሁን አይናቸውን አሳርፈዋል የበለጠ ለማዳከም እንዲጠናከሩ የተሻለ ነገር እንዲኖራቸው ሳይሆን እንዲዳከሙ የማድረግ ስራ እየሰሩ ነው ያን የሚያደርጉት ደግሞ ቀይ ባህርን ለመቆጣጠር ከመፈለግ የሚነሳ ነው ለነሱ ተገዥ የሆነ ተላላኪ የሆነ መንግስት እንዲኖር ስለሚሹ ነው ግብጽ እንደምታውቀው ለአሜሪካ በጣም ተላላኪ የሆነ የተመቸ መሪ በየጊዜው የሚወጣባት ነች ግብጽ ደግሞ ሱዳን ጋር የሚኖራትን ግንኙነት ማጠናከር ይፈልጋሉ ያን ማድረግ ማለት ኢትዮጵያ ላይ ጫና ለመፍጠር አባይን ኢትዮጵያ እንዳታለም እንዳትጠቀም የማድረግ ስራ ለመስራት አሜሪካኖችም በግልጽ እጃቸውን አስገብተው እየሰሩበት ያለው ሁኔታ ነው አሁን ኢትዮጵያውያን በአንድ ልብና በአንድ ቃል በቃ ብለዋል እንቢ ለነጻነቴ ልምድ የሆነ ህዝብ መላው አፍሪካውያንንም ማነቃቃት ጀምሯል ይህንን በሁሉም ዘርፍ በመተግበር ማስቀጠል ይገባል እንደ ሀገር በተቻለ መጠን በውጭ ጉዳይ ፖሊሲ ይሁን በዲፕሎማሲ ይሁን በኢኮኖሚ ግንኙነት ይሁን በምን የማሳልፈው ፖሊሲ የምከተለው ፖሊሲ የአገሬን ህዝብ ጥቅም የሚያስጠብቅ ነው አይደለም ብለህ አንተ የምትከተለው ፖሊሲ የሚገፋ ማንኛውም የውጭን ኃይል በእኛ ጣልቃ አትግባ በእኛ ጉዳይ አትግባብን በዲፕሎማሲ እንገናኛለን ግን እኛ ምን ማድረግ እንዳለብን አትነግረንም አይነት ማለት ስትጀምር ሀብታሞቹ ሀገሮች ችግር ይኖራቸዋል የሀብታም ሀገራት ቁጣና ጫና ግን ኢትዮጵያና መንግስቷን ማንበርከክ አልቻለም ሞራኑ ትላንት ከቅኝ አገዛዝ ነጻ የወጣች ሀገር ዛሬም ከእጅ አዙር ቅኝ አገዛዝ ነጻ በመውጣት ዳግም ለአፍሪካ ተምሳሌትነቷን ታረጋግጣለች ብለዋል